የአርብ የመስቀል አጥር ጸሎት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አውሎጊዮስ ጌሪዮስ ኢየሱስ ክርስቶስ ፖኗማ እርሱ በመስቀሉ ከፍ ከፍ አለ፣ በመላእክት ዘንድ ተመሰገነ። ከአባቱ የምስጋና ፍሬ የመጣ ለእርሱ እስከ ዘላለሙ ድረስ ክብር ምስጋና ይግባው። ነበልባለ እሳት እርሱን ለተሸከመው ላላቃጠለውም ለመስቀል አንክሮ ይገባዋል። በኪሩቤልና በሱራፌል ሰረገላ ላይ የሚቀመጥ እርሱ ከኢየሩሳሌም ውጭ በመስቀል ላይ መሰቀሉ ምን ይረቅ ምን ይደን? ለዚህ አንክሮ ይገባል። ኪሩቤል ሱራፌል ሊያዩት የማይችሉት እርሱ መስቀልን ለመሸከም አለማፈሩ ምን ይረቅ ምን ይደንቅ? የመላእክት ሰራዊት ከፊቱ በፍርሃት የሚቆሙለት እርሱ በጲላጦስ ፊት መቆሙ ምን ይረቅ ምን ይደን? ሰማይን ያለ ምሰሶ የሰቀለ እርሱ በእንጨት መስቀል ላይ መሰቀሉ ምን ይረቅ ምን ይደን? ሰማይን በከዋክብት ያሸበረቀ እርሱ የሾህ አክሊልን መቀዳጀቱ ምን ይረቅ ምን ይደን? ለዚህ አንክሮ ይገባዋል። ከጎኑ የሕይወት ውሃ ምንጮችን የሚያፈስ እርሱ ከከርቤ ጋር የተቀላቀለ ሐሞትን ሲያጠጡት ምን ይረቅ ምን ይደንቅ? ብርሃንን እንደ ልብስ የሚጎናጸፍ እርሱ ቀይ ግምጃ ሲያለብሱት ለዚህ አንክሮ ይገባዋል። በምራቁ ዕውሩን ያበራው እርሱ የርኩሳንን ምራቅ መታገሱ ምን ይረቅ ምን ይደንቅ? ወዮ አንክሮ ይገባዋል። ዙፋኑ የኪሩቤል እሳትና መጋረጃው እሳት፣ ፊቱ እሳት የሆነ እርሱ የተሰራበት መስቀሉ ጹብ ድንቅ ነው። የሕያዋን ጌታ በመስቀሉ በመተኛቱ ሞቱ ድንቅ ነው። ትንሣኤውም ድንቅ ነው። እርገቱም ዳግመኛ ምጻቱም ድንቅ ነው። ከዛሬ ጀምሮ እስከ ዘላለሙ ድረስ ክብር ምስጋና ይግባው፣ አሜን። መድኃኒታችን እርሱን እንሰብካለን። መስቀሉን ተሸክመን በክርስቶስ ብርሃን እንመላለሳለን። ለመስቀሉ ኃይል ምስጋና እናቀርባለን። በመስቀሉ ለሁሉም የሚረዳ እርሱ ባሪያዎቹን እኛን ይርዳን፣ በምሕረቱም ይቅር ይበለን። በእምነት በከፊቱ እንደርስ ዘንድ በእርሱ አምነን እንድን ዘንድ መስቀል እናመሰግናለን፣ እንገዛልሃለን። መስቀል ከክፉ ነገር ሁሉ ከክፉ ፈተና ሁሉ ለዘላለሙ በሁሉም ሰዓትና ጊዜ ጠብቀን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እግዚአብሔር በቅዱሳን ይመሰገናል፣ በመላእክት ዘንድ ይመሰገናል። ለዘላለሙ ክብር ይግባውና ሶስት ሲሆን በአንድነቱ ይመሰገናል። ምሕረቱ ለዘላለም ነውና ለእግዚአብሔር ተገዙ፣ ስሙንም ጥሩ፣ ለመስቀሉም ኃይል ምስጋና አቅርቡ። ምሕረቱ ለዘላለም ነውና ለመስቀሉ ክብር ምስጋና አቅርቡ። ምሕረቱ ለዘላለም ነውና ለአሕዛብም የመስቀሉን ኃይል ንገሩ። ምሕረቱ ለዘላለም ነውና የመስቀሉን ምስጋና ለሁሉም ነገ ንገሩ። ቸርነቱ ለዘላለም ነውና በክቡር ደሙ የቀደሰን ኢየሱስ ክርስቶስ ተወለደ፣ ተጠመቀ፣ ተሰቀለ፣ በመስቀሉ ማዳነን እንላለን። ለመስቀሉም ምስጋና እናቀርባለን። እንጨት ኖህን ከጥፋት ውሃ አዳነው። እንጨት ይስሐቅን ከመታረድ አዳነው። መስቀል ለፍጥረቱ ሁሉ ዕፀ መድኃኒት ነው። መስቀል በሁለት ወንድማማቾች መካከል ከፍ ብሎ ቆመ፣ ለሚያንሰውን በረከትን ሰጠ። መስቀል በተራራዎችና በኮረብቶች መካከል ተመስግኖ ቆመ፣ ኮረብታዎችን ባረካቸው፣ በእነርሱም ላይም ተቀመጠ። እስራኤል መጣ፣ ብዙ ሰዎችንና እንስሳዎችን አገኘ፣ አንድ መንጋ አንድ ቤተሰብ አደረጋቸው። ኖላዊ መስቀል ከአንዱ ወይንና ዘይትን አፈለቀ። መስቀል የሌለበት ቦታ የለም። መስቀል ግራ ሳይኖርበት በቀኝ በኩል በባህር አደረ። መስቀል ሰባት ቀንዶች፣ ሰባት ዓይኖች፣ ሰባት መብራቶች፣ ሰባት መጎናጸፊያዎቹ እንደ ዝሆን ጥርስ፣ እንደ ወርቅና እንደ ብር ኳስ ናቸው። ምሰሶዎቹም የብር ናቸው። መጠጊያውም የወርቅ ነው። ወንበሩ የሜላት ነው። መስቀል ውስጡ ሰምፔር በተባለ ድንጋይ የተነጠፈ ነው። የመስቀል አካሉ በወርቅ ዙፋኑ ላይ የተሰራ የባላቅ ምሰሶ ነው። መስቀል ማረፊያችን፣ መጠጊያችን፣ የነፍሳችን መድኃኒት ነው። አይሁድ ክደውታል፣ እኛ ግን አምነንበታል። ያመነው ሁሉ በመስቀሉ ኃይል ይድንድነናል። መዳናችን እውነት ነው። አሜን፣ ሀሌሉያ። ከዛሬ ጀምሮ ወንጌልን ተሸክሜ መስቀልን ተመርጉዤ ማጸናለሁ። በመስቀሉ ኃይል ነፍሴንና ስጋዬን አማጽናለሁ። በኢየሱስ ክርስቶስ በከበረው ስጋውና ደሙ አምላኬ አምላክን በወለደች በድንግል ማርያም መብሩን በሚያጥን መንበሩን በሚያጥኑ በአራቱ ካህናተ ሰማይ በሚካኤልና በገብርኤል በሱራፌልና በኪሩቤል በሰዳክያልና በሰላትያል በሱራፌልና በሱሪያል በኡራኤልና በራጉኤል በሩፋኤል በነቢያት በሐዋርያት በጻድቃን በሰማይታት እግዚአብሔርን ደስ ባሰኙት በደናግልና በመነኮሳት ስም እንዳትቀርቡኝ፣ በቤተሰቦቼና በንብረቴ ላይም እንዳትቀርቡ
እኔ ተማጽኛለሁ በአብ በወልድ በመንፈስ ቅዱስ ስም ንዕድ ክብርት ከምትሆን ከቅድስት ድንግል ማርያም ለተወለደ እግዚአብሔር ምስጋና ይገባዋል። በጠላት ለማይሸነፍ ለስላሴ ምስጋና ይገባዋል። ከዛሬ ጀምሮ እስከ ዘላለም ድረስ በእኛ ላይ ምሕረቱና ይቅርታው ይሁንልን ይደረግልን አሜን። አሌፍ ዮድ ኖን በደሙ ያጠመቀ በጎልጎታ የታረደ ንጹሕ ቅዱስ በግ ነው። ክርስቶስ ከዳዊት ዘር የሆነ ከአይሁድ ነገድ የወጣ እነሆ ድል አድራጊ አንበሳ ነው። በመስቀሉ ጸላይ ዲያብሎስን ገደለው፣ በሞትም ሞትን ድል ነሳው፣ በደሙም መስቀልን አከበረው። ሰማይና ምድርን ሁሉንም ለዓለም ሰላምን ሰጠው። መስቀል ኪሩቤል በሰባት ቀንዶቹ በሁለት ሰይፎቹ ሰይጣንን መታው። አራቱ ፈረሶች ሰረገላው የሆነ መስቀል ክቡር ነው። በባህርና በየብስ ላይ የሚሮጡ ናቸው። መስቀል የማይጠፋ በውሃ ላይ የሚወርድ የመንፈስ ቅዱስ አምሳል ነው። ክቡር በሆነ መስቀል ላይ ለቤቱ ሰባት ምሰሶዎችን አደረገ። የክቡር መስቀልን ሰባቱን ሰረገላዎቹን ሁሉ ይሸከማሉ። ክቡር መስቀል ለራሱ ማረፊያ ይሆን ዘንድ አራት ታላላቅ መሰማሪያዎችን አደረገ። ወደዚያ የሚሄዱ በበጎ ያልፋሉ። ክቡር መስቀል ለማረፊያው አዳራሽን ሰራ። ስራውም ያማረ ነው። ስራውም እስከ ሰማይ ይደርሳል። ክቡር መስቀል የበረሃ ጸብቱን በቤቱ አዳራሽ ውስጥ ሰራ። ይኸውም የመጻሕፍት ቃል ነው። ክቡር መስቀል በቃና የተዘጋጀ ወይንን የሚያሰጥ ነው። ክቡር መስቀል ከዓለም ሁሉ መዓዛ በመዓዛው ያማረ ነው። ክቡር መስቀል በምድር መካከል መድኃኒትን አደረገ። ክቡር መስቀል ለካህናት መሰዊያ ነው። እንግዲህስ አሁን ለማለዳ ወደ መስቀል ኃይል እሰግዳለሁ። በጧት ወደ መስቀል እጆቼን ከፍ ከፍ አደርጋለሁ። በመስቀል ጥላ ስር የሚቀመጥ ብፁዕ ነው። ጠቢቡ እንደተናገረው ክቡር መስቀል አእላፋት የሞት ቀስቶች ሊዳስሱት አይችሉም፣ የመለኮት ጋሻ ይጋርደዋልና። እንደዚሁ በመለኮታዊ ባሕርይህ እኔን አገልጋይህን ከሞት ቀስት አድነኝ። በጨለማ ከሚሄድ የጠላት ስራ ከድድቅና ከቀትር ጋር እኔን አድነን። ለቅዱስ ስምህ ምስጋና አቀርብ ዘንድ እኔን ባሪያህን እንደ አይን ብሌን ጠብቀኝ። ክብር ምስጋና ይግባውና መለየት መለወጥ በሌለበት በሶስቱ ስም በእኛ ላይ ምሕረቱና ቸርነቱ ለዘላለም ይሁን አሜን። ቅድመ ዓለም ለነበረ ዛሬም ላለ በተለየ ባሕርዩ ፈናዊ ለሆነ ለአብ በተለየ ባሕርዩ ተፈናዊ ለሆነ ለወልድ ሕይወት ማህያዊ ለሆነው ለመንፈስ ቅዱስ ምስጋና ይገባል። እርሱም ከሰማይ ህብስትን ሰጣቸው። የሰው ልጆች የመላእክትን ምግብ በሉ። በመስቀሉ ኃይል ሐሴትና ደስታን አደርጋለሁ። ጽዋ የሚያረካ ጽኑ ነው። በመስቀል ጽዋ ሕይወትን እቀበላለሁ። የእግዚአብሔርንም ስም እጠራለሁ። በሮኖኒየም በዮርዳኖስ ምድር አልሞኒየም በተባለ ተራራ መስቀል አለ። መስቀል ታቦርና አርሞኒየም በስሜ ይደሰታሉ። መስቀል በጽዮን ተራራ ላይ እንደሚወርድ ፏፏቴ ነው። መስቀል ከሳኔርና ከኤርሞን እንደሚወርድ ጠል ነው። እንዲሁም ምሕረት በእኔ ላይ ይሁን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለጠላት ድል ለማይነሳ ለምን ሁሉ ለያዘ ለስላሴ ሰላምታ ይገባል። ሰላታኤም ለተባለ ዓለምን ሁሉ ለፈጠረ ለእርሱም ሰላምታ ይገባል። ለዓለም ሁሉ መድኃኒት ለሆነ ለመስቀል ሰላምታ ይገባል። ለዓለም ሁሉ ብርሃን ለሆነ ለመስቀል ሰላምታ ይገባል። የዓለም ሁሉ ደስታ ለሆነ ለመስቀሉ ሰላምታ ይገባል። ለድሆች ሀብትን ለሚሰጥ ለዕውራን ብርሃን፣ ሰነፎችን የሚያለብሳቸው፣ የወደቁትን የሞቱትን የሚያነሳቸው፣ ተስፋ ለቆረጡት ተስፋቸው፣ ተቸገሩትን ለሚረዳቸው ለመስቀሉ ሰላምታ ይገባል። የነዳያን ማረፊያቸው፣ የጻድቃን ክብራቸው፣ ለምእመናን መታሰቢያቸው ለሆነ ለመስቀሉ ሰላምታ ይገባል። በላይ የተመሰገነ ብቻውን ለነገሰበት ለመስቀሉ ሰላምታ ይገባል። በጨለማ ብርሃኑ ለሚያበራ ለማይሰበር የብርሃን አምድ ለሆነ ለመስቀሉ ሰላምታ ይገባል። ለማይናወጽ የሕይወት መብረቅ መስቀል የአምላክ የሕማሙ አልጋ ለሆነ ለመስቀሉ ሰላምታ ይገባል። የተቸገረን የሚረዳ ጽብ ድንቅ ለሆነ መስቀል የማይጎድል የጥበብ መዝገብ ላለው መስቀል የአብ ልጅ በደሙ ላከበረው መስቀል ሰላምታ ይገባል። ሰነፉን ለሚመልሰው የተሰደዱትን ለሚቀበላቸው ዋሕድ ወልድ በደሙ ለቀደሰው መስቀል ሰላምታ ይገባል። እውነትን ለሚጠብቅ ለመስቀል
የራቀውን ለሚያቀርበው ለመስቀል፣ ባህርን ጸጥ ለሚያደርገው ለመርከቦች ወደብ ለሆነው ለመስቀል ሰላምታ ይገባል። ተራራዎችንና ኮረብታዎችን ለሚያጠናቸው፣ ድኩማንን ለሚያጠናቸው፣ ሕሙማንን ለሚፈውሳቸው ለመስቀሉ ኃይል ሰላምታ ይገባል። መርገምን ለሻረ፣ በፍጥነት ለሚመለስ ነጣቂ ተኩላን ለገደለ ለመስቀሉ ኃይል ሰላምታ ይገባል። ስውር መዝገብ ለሆነ መንፈሳዊ በግን ለተሸከመው፣ ለጠብ የበረሃ መንፈሳዊ ጦር ለሆነው ላይ ለመስቀሉ ሰላምታ ይገባል። ስለ እኛ የተሰቀለ የሞተ ከሙማን ያስነሳን ዘንድ የተነሳ እርሱ ብሩክ ነው። እስከ ዘላለሙ ድረስ ክብር ምስጋና ይግባው። ይቅርታው ምረቱ ከዛሬ ጀምሮ እስከ ዘላለሙ ድረስ በእኛ ላይ ይሁን፣ አሜን። ንዕድ ክብርት ከምትሆን ከመቤታችን የተወለደ እግዚአብሔር ነው። ከባሕርይ አምላክ የተገኘ ባሕርይ አምላክ ከባሕርይ ጌታ የተገኘ የባሕርይ ጌታ ከአብ የተወለደ እርሱ የመጀመሪያ ነው። እርሱ የመጨረሻ ነው። መነሻም መድረሻም የለውም። ለመንግስቱ ፍጻሜ የለውም። ትናንትም ዛሬም ያለ የኢየሱስ ክርስቶስ መቼም ይሁን መች ለዘላለሙ እርሱ ነው። ሄል እርሱ አማኑኤል ነው። የዓለምን ኃጢአት የሚያስተሰሪ የእግዚአብሔር በግ ነው ብሎ ጲላጦስ በወርቅ ቀለም የጻፈው እርሱ የተሰቀለው ዓለምንም የቀደሰው ነው። ሲኦል ወርዶ በሞቱ ሞትን ደመሰሰው። በመስቀሉ ጸላይ ዲያብሎስን ገደለው። ይኸውም መድኃኒታችን የኃይላችን ብርታት አምባ መጠጊያችን ነው። ጠላታችን ድል የምንነሳበትን የሕማሙን መስቀል ለሰጠን ለአምላካችን ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። መስቀል ማለት ፍጥረት ሁሉ የሚከብሩበት ነው። በመስቀሉ ክርስቶስ ጠበቀን። በመስቀሉ ኃይል ክርስቶስን እንይዛለን። በመስቀሉ ኃይል በዮርዳኖስ እንጠመቃለን። በመስቀሉ ኃይል የቀርሜሎስን ክብር ገንዘብ እናደርጋለን። በመስቀሉ ኃይል በተራራዎች ኮረብታዎች እንሮጣለን። በመስቀሉ ኃይል በእንቁ እንሸለማለን። በመስቀሉ ኃይል በወርቅ ወንበር ላይ እንቀመጣለን። በመስቀሉ ኃይል ማዕበሉን ጸጥ እናደርጋለን። ባህርን እንሻገራለን። በመስቀሉ ኃይል መርከቦችን እናጸናቸዋለን። በመስቀሉ ኃይል ምንጮች ወደ ፈቀዱት ይፈሳሉ። በመስቀሉ ኃይል በኮረብታዎች ውሃዎች ይመነጫሉ። በመስቀሉ ኃይል ሞገስ ከዮርዳኖስ ሰላም ከሰማይ ይፈሳል። በመስቀሉ ኃይል ዘር ከቡቃያ ጋር አበባ ከፍሬ ጋር ተገኘ። በመስቀሉ ኃይል እጽዋት የሚያጠጣቸው ሳይኖር ለመለሙ። የሮማን ጽጌም በበጋ ቀላ። በመስቀሉ ኃይል የጻድቃን የሃይማኖት ድንጋይ ቤት ተሰራ። በመስቀሉ ኃይል ለሴቷ ሁለት የወፍ ክንፍ ተሰጣት፣ ምድርም አረዳቻት። በመስቀሉ ኃይል ሁለቱ አስሩን ሺህ ድል ያደርጋሉ። በመስቀሉ ኃይል ያለ እጅ በአውሬው ላይ ሰይፍ የተመዘዘ። በመስቀሉ ኃይል ለውጊያ ፍራስ መጡ፣ በእነርሱ ላይም የእውነት መንፈስ ተጫነ። በመስቀሉ ኃይል ያለ መጉደል ወንዞች ፈሰሱ። በመስቀሉ ኃይል በድንጋይ ላይ ሕግ ተጻፈ። በመስቀሉ ኃይል ያለ ጭንቀት ወርቅን ያገኛሉ። ያለ ከልካይም እንቁ ተገኘ። በኃይለ መስቀሉ ኃይላቸው አመነ፣ የተሰበረውም ተጠገነ። በመስቀሉ ኃይል የደንገ ገበያው ተከፈተ። በመስቀሉ ኃይል በየሀገሩ በድንጋይ ላይ ወይን አበበ። በመስቀሉ ኃይል በሰሜን ራስ ላይ እሳት ሰፈረ። በጠረጴዛ ላይ ስርዓት ሰፈረ። በመስቀሉ ኃይል በስላሴ ስም አዳራሽ ተሰራ፣ በውስጧም ምሰሶች ተተከሉ። በመስቀሉ ኃይል የገዳም ዛፎች አፈሩ። በመስቀሉ ቀን ትለዋወጣለች፣ በጨለማዎች ጎዳናው ተከፈተ። በመስቀሉ ኃይል የቀን ጨለማ ተወገደ። በመስቀሉ ኃይል ገዳም ታደሰ፣ ዓለምን በራች። በመስቀሉ ኃይል መኸር ይሆናል፣ ያለ ቢላዋ በግ ይሰዋል። በመስቀሉ ኃይል ለሕዝብ ማዕድ ይሰራል፣ ማዕዱን በመብላት የማያልቅ ነው። ሞትን ድል ያደረገው መስቀል ይህ ነው። ጨለማን ያሳደደው ኃጢአትን የገደላት መስቀል ይህ ነው። ይህ መስቀል ዳግመኛ ሰውን ወደ ገነት የመለሰው ነው። በዚህ የመስቀል ኃይል ነፍሴንና ስጋዬን የሚጣሉኝን ጠላቴንና ጠላቶቼ የተወገዙ ይሁኑ። ለእኔ ለባሪያ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኢዮሴዴቅ ሹመቱ እንደ መልከ ጼዴቅ ያለ የአሃብ ሊቀ ካህናት ሥራ ሁሉ የዘላለም ነው። እርሱ በመስቀል ላይ ከፍ ብሏልና በመስቀልም ሕይወት ሆነ። ለእርሱ ክብር ምስጋና ይግባው፣ በእኛ ላይ ምሕረቱና ቸርነቱ ይደረግልን፣ አሜን። ሃሌሉያ። መስቀል ማለት የሕይወት የድህነት እጽ ነው። መስቀል ከነገር ሁሉ በላይ አሸናፊ ነው። መስቀል አጥርና ግንብ ነው። ፊየ የነብሳት መምህር ለጻድቃን ብርሃን ነው። በመስቀሉም ነጻ ወጣን። ሃሌሉያ። በልዑላን ላይ የሚያርፍ ልዑል እርሱ በልዑላን ይመሰገናል።
የባህር ተፈጥሮዋ ድንቅ ነው። እግዚአብሔር በመላእክት ድንቅ ነው። ምንጮቹም ቃላቸውን ከፍ ከፍ አደረጉ እንዲህ እያሉ ሃሌሉያ ለባህር አቤቱ ለዘላለም ምስጋና ይገባዋል። ሃሌሉያ ይወድ ከአባይሪ ዘምባይሪ ያለ ድካም የተገኘ ከድንግል ያለ ህማም የተወለደ እርሱ በመስቀሉ ለሁሉም አበራ። በመስቀሉ ሞትን ሰደደው ደመሰሰው ጨለማንም አበራው። ሃሌሉያ ኖን ህግህ ለእግር የመብራት ነው ለመንገድ የምብርሃን ነው። በመስቀልህ ጋርደኝ አሌፍ አቤቱ የህግህንን ጎዳና አስተምረኝ። እርሷን እሻለውና ልቡናዬን ስምን ወደ መጥራት መልሰው እኛ እኔ ለዘላለሙ አሜን። አቤቱ አምላካችን ሆይ ጸሎታችንና ልመናችንን ተቀበልልን። ወደ አንተ የምናቀርበውን ጸሎት ስማን። የቅዱሳንን ጸሎት የተቀበልክ አምላካችን ጸሎታችን ተቀበለን። አምላካችን እግዚአብሔር ሆይ የተበተኑትን ሁሉ ሰብስብልን፣ የራቁትን አቅርብልን፣ የተሰደዱትን መልስልን፣ የተራቡትን አጽግብልን፣ የተጠሙትን አርካልን፣ ሰላም ላጡት ሰላም፣ በረከት ላጡት በረከት ስጥልን፣ ህሙማንን ፈውስልን፣ ሙታንን ማርልን። በአንተ ቸርነት በመላእክት ጥበቃ በቅዱሳን ጸሎት በረከት አገራችንን ከክፉ ሁሉ ሰውርልን፣ ህዝቦቿን በፍቅር በአንድነት አስማምተህ አኑርልን። ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ በአጹረ መስቀልህ ጠብቀን፣ በህገ ወንጌልህ አጥና አጽናን፣ ፈሪሃ መለኮትን ተዘክሮ ሞትን በልቡናችን አጽናልን። ያንተን ቸርነት እያሰብን እንዲህ እያልን እናመሰግናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል አድርገን። አቤቱ ወደ ፈተና አታግባን፣ አቤቱ ወደ ፈተና አታግባን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦቶ ወካፌ ንስሐ ወሰራየ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በማወቅ በድፍረት ባለማወቅ በስህተት ከልጅነት እስከ እውቀት በመዓልትና በሌሊት የሰራነውን የኃጢአት ማሰሪያ ሁሉ እግዚአብሔር ይፍታህ።